ስሜ ሞሉ ዛላ ይባላል የመጣሁት ከዚሁ ከአዲስ አበባ በተለምዶ ኳስ ሜዳ ሰፈር የሚባል አካባቢ ልጅ ነኝ ለመላው የሰፈሮቼ ልጆች ባለፈው ሳምንት ሲጠብቁኝ ለነበረ አሁን ተራይ ደርሶ መጥቻለሁና እንድትከታተሉኝ ጋብዛለሁ የቁም ጽፈትሽ በጣም ጥሩ ነው ያለች ነበር ያ ሙዚቃሽ ጥሩ እንደሚሆን ባለሙሉ ተስፋ ነው ያምነው እሺ ዛሬ ምንድነው ይዘሽልን የምትቀርቢው ያቦነሽ ምን የሚለው አንተማመንም እሺ ቀጥይ ራያሙኔ አረሙኔ ራያሙኔ አረሙኔ እንዲያው ምንም አንተኔን አታምንም እንዲያው ምንም እኔ አንተን አላምንም እንዲያው ምንም አንተማመንም ገላ አንተፌ ጎዝጉዤ ገላ ሙቄ ሳልቆየው ገላ መውደድ ቤቴ ገባ ገላ ነረግ ወየሁ ገላ እኔ ብቻ አይደለሁ ገላ ቤቴን የረሳሁ ገላ ሁሉም ሰው ይመስላል ገላ ውጪ ወጥተው ሲያዩ ተወኝ ሙሉ ጥሩ ነው ዘፈኑ ጥሩ ነው ድምጽሽ ያው ትንሽ አቅም ያነሰው ይመስላል ከውስጥ የመጣ ሳይሆን እንደው ከዚህ ላይ የሚወጣ ነው ይመስለው እንደ ለሆሳስም ያረጋዋል ደከም የማለት ይመስላል አመታትሽ ላይ መጀመሪያ ደና ሙዚቃው ጋራ መተሽ ወደ መሃሉ ላይ ትንሽ አመታቱ ፈረስ የሚል አይነት ሁኔታ ይታይበታል ቃናው ጥሩ ነው የቃላት አሰባበሩ ጥሩ ነው እና መድረክ ደና ነሽ ግን ትንሽ ፍራት ነገር የሚታይብሻል ከዚህ በስተቀር ደህና ነው ግን ብዙ መስራት እንዳለብሽ ነው እኔ ሐሳብ መሰለኝ ቶኑ ላይ ችግር አለው በጣም ብዙ መስራት አለብሽ ድምጽሽ ላይ ባቲ ነው ዘፈኑ ባቲ ነው እና ባቲን ቅኝት ራሱ በደንብ ማወቅ ይፈልጋል ቅኝት ላይ ብዙ ችግር የለሽም ግን ትንፋሽ አጠቃቀምሽ ቅኝቶቹን በደንብ እንድትጫወቻቸው ኪዮቹን እንድትረጋ የነካካሽ እንድታልፊ አይረዳሽም ትንፋሽሽ ላይ በጣም ዊክ ነው ለኔ በጣም ደካማ ነበር የትንፋሽ አጠቃቀምሽ መጀመሪያ ላይ በነበረው ነገር በጣም ፈርቸልሽ ነበር ባለው እንትን ሁለተኛው ላይ ስትወጪ ትንሽ የተሻለ ድምጽ ሰምቻለሁ ያ የሚያሳየኝ ምንድነው በደንብ ብትሰሪ የተሻለ አዘፋፈን ስልት ሊኖርሽ ይችላል ዜማዎች ስትሰብሪ ቃላቶችንም አብረሽ የቱ ጋር መሰበር እንዳለበት ቃላቱንም ማጥናት አለብሽ በኔ በኩል ትንሽ ደካማም ነው ከውድድሩ አንፃር ስለዚህ ያው ለዛሬው ቢጫ ካርድ ሰጥተንሻል ማለት ነው እንቅልፍ እንዳልተኛ አይነት ነገር